ፋክት ነው ማውራው ነው ወንጌል ሰባኪ ስለሆነ የመጨረሻው ዘመን በቤተ ክርስቲያን ሰዎች ቅድስና ስለሌላቸው ዘረኛ መሆን የቅድስና ጉድለት እንደሆነ ማስቡ ሰዎች ወንድምን መጥላት ወንድምን መግደል የቅድስና ጉድለት እንደሆነ ማይገባቸው ሰው ስለመግደል ቁጭ ብሎ ሲደውልት ቆይቶ አንድ ጓደኛው አንድ ብርጭቆ ጣላ ሲጠጣ ረከሰ ይላል ብራዘር ማን ነው እሱ የረከሰው ማን ነው የረከሰው ማን የረከሰው ሚዛን ላይ የሚቀመጥ ከሆነ የረከሰው ማን ነው ጣላ ጠጣው ሰውዬ እኮ ጣቱን ሰዶ ሊያወጣው ይችላል አንተ ግን ጨምቀህ የገደልከውን ሰውዬ ከየት አመጣው ካመለጣ መለጠ ነው መጽሐፍ እንዲህ ብሎ ይናገራል ወንድምህን በልብህ እንዳትጠላው ተጠንቀቅ ጥላቻ ምንድን ነው ሲላል ነፍሰ ገዳይነት በዚህ ማይጠየቅ ስንት ሰው አለ እዚህ ቤቱ ዛሬ ቅድስና የሌላቸው they don't care ስለ ቅድስና ስለ ሆሊነስ ስለ ፍቅር ምንም የሚያስቡት ነገር የላቸውም ብቻ ሰባኪው ይምጣና 0916183874 ምናምን የሚል ቁጥር ሲነው no እንዲህ አይነት ትውልድ ስሙ ሲጠራ የሚያብድ ትውልድ እግዚአብሔርን የረሳ ትውልድ በቤተ ክርስቲያን ይበቅላል ቸርች ውስጥ ውጭ አይደለም ቸርች ስለዚህ ዘመኑ ምን ይሆናል አስጨናቂ ወንጌልን የረሳ ለፍቅር ብሎ ለሰው ልጅ ብሎ መስቀል ላይ ርቃኑን የተንጠለጠለ ጌታ ለሱ እየዘመረ እሱን እየሰበከ እሱን እያገለገለ ሰው እንዴት እንደሚገድል የሚያስብ ትውልድ ሐሜተኞች ይሆናሉ ራሳቸውን የማይገዙ ሰልፍ ኮንትሮል የሌላቸው ሰዎች በቤተ ክርስቲያን ይበዛሉ ሐሜተኞች ምንድን ነው ሐሜት ያላችሁ እንደሆነ ስለ አንድ ሰውዬ ለሶስተኛ ወገን በዛ ሰውዬ ፊት ልትናገሩ የማትችሉትን ነገር መናገር ማለት ነው ሐሜት የሚባለው ሰው ለሴትየዋ በቀጥታ ሄደ መናገር የማትችለውን ነገር ለሶስተኛ ለአራተኛ ሰው ማውራት ማለት ሐሜት positive or negative የትኛውም ነው ለስጦታው መንገር ማልችለው ነገር ዝም ነው ለሰው መንገር አስፈልግም ለስጦታ ስለስጦታው ለይሳከ ነገር ቁስጦታውንም ሳገኘው ለስጦታው ምን ማለት አለብኝ መንገር መቻል አቅማል እሱ ምን ሆነ ይሄ pretend የሚያርግ የሚሽሎከለክ አይ ማለት ሚስጥር ነው እንዳትናገር ይስም ብቻ በልብ ይዞ ነው ምናምን ይብሉ ሰዎች አሉ እንዲህ አይነት ሁሉ ቸርች ውስጥ እየበዛ ነው የመጨረሻው ዘመን ምልክት የሆነ ትውልድ ክርስቲያን ነኝ ይላል ታዲያ ይበጣል ራሳቸውን የማይገዙ ጨካኞች መልካም ነገር የማይወዱ ከዳተኞች ኦ ብዙ ባሎች ሚስቶቻቸውን ከድተው ቤተክርስቲያን ውስጥ ሽማግሌ ናቸው ፓስተር ናቸው ነብይ ናቸው ወንጌላዊ ናቸው አየለችን ፈተው ማርታን አግብተው ማለት ነው ከዳተኞች የልጅ እናቱን ደምንባ ያስለቀሳት እሱ መንፈሳዊ ነው ቸርች መጥቶ ከዳተኞች የገባውን ቃል ረስቶት ማለት ነው ልጆቻቸውን የከዱ በጣም ብዙ ሰዎች አሉ ከዳተኞች እንጋባለን ብለው ፕሮሚስ ገብተው የሰርጓን ቀን እየጠበቀች የሰርጉን ቀን እየጠበቀ እጥፍ ያሉ ከዳተኞች እጥፍ ማለት ምንም የማይመስላቸው እንዲህ አይነት ትውልድ የት ይበቅላል ቸርች ቸርች ስንት ሰዎች በኪዳን ቃል ተይዘን ይሆን አፍርሰን ከድተን የተናገርነውን አብለን አላልንም ብለን አብለን ለሰው የገባነውን ኪዳን አፍርሰን ግን እጃችንን ዘርግተን ለኔ ሞትክልኝ የአዲስ ኪዳን ሰው ነኝ በኪዳን ነው የምኖረው የሚል ትውልድ በቤተ ክርስቲያን ይበዛል የመጨረሻው ዘመን ምልክት በለው ስለዚህ እንዲህ አይነት ትውልድ ስለሚኖር ዘመኑ አስጨናቂ አስፈሪ ይሆናል ይህ ብቻ አይደለም በቤተ ክርስቲያን ውስጥ ዘመኑን አስጨናቂ የሚያደርገው ትውልድ ከእግዚአብሔር ይልቅ ተድላን የሚወድ ይሆናል
እንዲህ አይነት ሰዎች በቤተ ክርስቲያን ይበዛሉ። ከእግዚአብሔር ይልቅ ማንን ተድላን? ጥሩ ኑሮ ጥሩ ኑሮ ይገኝ እንጂ ባሌም ቦሌም መንገድ ናቸው። ባሌም ቦሌም መንገድ ናቸው። ምን ብቻ ይገኝ? ጥሩ ኑሮ። እኛ ፈታ ዘናን በል እንጂ የኛ ፍላጎት ይሟላ እንጂ በኑሮ የቀደሙን ሰዎች የምንላቸው ሰዎች ላይ እንድረስባቸው ከቻል እንለፋቸው እንጂ እግዚአብሔር አዘነ አላዘነ፣ እግዚአብሔር መንፈስ ተቀየመ አልተቀየመ ብዙ አሳስበንም። አንድ ምስጢር ልንገራችሁ። ሰዎች እንዳያውቁብን የሸፈነውን ምስጢር መንፈስ ቅዱስ እንዳያውቅብን ማድረግ አንችልም። ለዚህ ነው ሰዎች በማያውቁብን ጉዳይ እሱ ብቻ ስለሚያውቅ ህሊናችን እየተደበደበ መንፈሳዊ ቀርዛዞች ይሆን ነው። በዚህ ነው አለ የሚከሰን ሰይጣን ደግሞ ትጉ ነው። ልንገራችሁ ስለ ሰይጣን ዘዴ። ሰይጣን የእናንተን ማስረጃ አይቀበልም። እናንተ ተጥላሃል እኮ አትከሰኝም እኮ ምናምን ብላችሁ እንትን ስትሉ ድርቅ ይላል። አልተጣልኩም። የእናንተን ማስረጃ በፍጹም አይቀበልም። እናንተን ግን አንድ ማስረጃ ያገኝባችሁ እንጂ እድሜ ዘመናችሁን በሙሉ ይጠቅሰዋል። መተንፈስ እስክታቆሙ ድረስ ይጠቅሰዋል። ትንሽ ለቀጥ አርጓችሁ ጌታ ምናምን ስትሉ ቀጣጋይ ረሳኸው እንዴ ይላችኋል። እንደኔ አይደለም እንደዚህ እንደኔ አይደለም ይመጣው አለ እዚህ ጭንቅ ላይ ያቃጭላል። ቸርች ልትሄድ ስትል፣ ፌሎሺፕ ልታድስ ስትል፣ ጸሎት ልትጀምር ስትል፣ ወደ እግዚአብሔር ቃል ልትመጣ ስትል፣ በቃ ግድ የለም ምናምን ብለህ ልትንቀሳቀስ ረሳኸው ወይ? በፍጹም አንዴ ካገኘብህ እሱ ኑ አይለቅም። አንተ ማስረጃ ስትሰጠው አይሰማም። በዚህ መልክ የተያዙ ሰዎች አንዳንዶቻችን ኃጢአታችንን ተናዘን ስላልተውናት መጽሐፍ ኃጢአቱን የሚናዘዝና የሚተዋት ምሕረትን ምን ያደርጋል? አሁን ዘመዶቼ ከሲኦል ይልቅ በጣም ሰውን የሚያስፈራው ነገር ምንድን ነው ያላችሁ እንደሆነ ኃጢአቱን በአደባባይ መናዘዝ። ለምን አትሉም? ቸርች ውስጥ ያለን ሰዎች ምሕረት ባለመስጠት ከሰይጣንም ምን በረታ ይመስለኛል። ይፈሩናል። እንደውም ወደቀን ብለው ከነገሩን በቃ ተገኘ። እኛ ማን እንሆናለን? ገብርኤል። በቃ አለቀ። ለዚህ ስለሚፈሩን ሰዎች ተይዘዋል። ሰው ሲኦልን አይፈራም፣ ጋነምን አይፈራም። ኃጢአቱን መናዘዝ በጣም ይፈራል። እውነቱን ነው ደግሞ ቢፈራ አስገርመኝም። እንዴ ሰይጣንን የሚያክል ከሳሽ እያለ ሲደመር ወንድም የሚባል ከሳሽ ረበለው እንዴት አደገኛ ነገር ነው። ያስጥለኛል ይጸልይልኛል ያላችሁት ሰውዬ፣ አይዞ ይለኛል ያላችሁት ሰውዬ አብሮ ሲያደቃችሁ ከባድ ነው የሚሆነው ከሰይጣን ጋር። አንዳንድ ሰዎች ከሩቅ አገር ሆነው ስለማያገኙኝ ማለት ነው በስልክ ይነግሩኛል። እንደዚህ ሆኜ እንደዛ ሆኜ እንደዚህ ተፈጥሮ እንደዚህ ወጥቶ እንደዚህ ገብቶ ይሉኛል። ከዛ እንደዚህ እላቸዋለሁ፣ በቃ ሆነ። አሁን ማድረግ ያለብህ መነሳት ማሰብ ነው። መነሳት አጠገባችሁ ያለውን ሰው ማሰብ ያለብህ በሉት። ባካችሁን ንገሩት፣ ማሰብ ያለብህ በሉት። መነሳትን ነው በሉት። ሐሴት መነሳት። በሆነ ነገር ተጠልፈህ ወድቀሃል። ካልተነሳ ሰዎችም ሰይጣንም እዛው የሆነ ነገር ነው ላይ የሚጥሉት። ከተነሳ ብቻ ነው ማምለጫው መንገድ። ሰዎች በቤተ ክርስቲያን ውስጥ ተድላ ሲወዱ፣ የተድላ ባሮች ሲሆኑ የሚሸነፉበት ነገር
ይበዛል። የሚሸሽጉት ኃጢአት ይበዛል። የሚሰውሩት ኃጢአት ይበዛል። ኃጢአት እንደ ካንሰር ነው ዘመዶቼ። ይሄ ካንሰር የሚባል ነገር አሁን አሁን መድኃኒት እያገኘንለት ነው ምናምን እያሉ ነው፣ የተሻለ ሕክምና እየፈጠረ ነው ምናምን እያሉ ነው። በልቶ ነው የሚጨርሰው እኮ፣ በልቶ ነው የሚገለው። ኃጢአትም ደብቃችሁ ስታስቀምጡት ጸጋችሁን፣ እምነታችሁን፣ ቅንነታችሁን፣ ድፍረታችሁን፣ መሰጠታችሁ መጥምጦ ተደብቆ እኮ ነው እዛ ስላላወጣችሁት።